የማፀን ጫፍ ካንሰር ነበረብኝና ለአራት አመት ያህል ተሰቃየሁ። ከሐኪሞች ተሰውሮ ማለት ነው። ለነሱ ሳቀቅ ነበር ሽታው። ሴቶች ይገባናልና ሽታው በጣም ሳቀቅ ነበር። በጨው ስዘፈዘፍ ነበር የከረምኩት። አልማዝ መርጌ ይባላለሁ። ከገብርኤል አሸዋ ሜዳን የመጣሁት። እግዚአብሔር ቤተሰቦች እንኳን ተገናኘን። ስለ እኔ እግዚአብሔርን እጅግ አድርጋችሁ አመስግኑልኝ። አሁን የዘመረው መዝሙር እግዚአብሔር የረዳኝ ሴት፣ እግዚአብሔር የታደጋት ሴት አንዷ በህይወት እድሜ የጨመረልኝ እግዚአብሔር የራራልኝ እኔ ነኝ። እግዚአብሔርን አመስግኑልኝ። ስለ እኔ የተዘመረ ነው እየመሰለኝና የዛሬ ቀን እውነት የኔ ቀን ነው። ይህን እድል አግኝቼ የእግዚአብሔር ህዝብ ፊት መቆሜ እድለኛ ነኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እኔ ከሰባት ዓመት በፊት የማፀን ጫፍ ካንሰር ነበረብኝና ለአራት ዓመት ያህል ተሰቃየሁ። ከሐኪሞች ተሰውሮ ማለት ነው። ከዚያ በኋላ ከአራት ዓመት በኋላ አንድ ሰው እንዲሁ ሳማከረው ፋርማሲ ላይ የሚሰራ እስቲ እዚህ ቦታ ሂጂ አለኝ። የሄድኩ ሲሄድ አራት ዓመት ሙሉ ምንም የሰወረባቸውን የማፀን ጫፍ ካንሰር አለብሽ ብለው የዛሬ ሶስት ዓመት ጥቁር አንበሳ ሆስፒታል በኦፕሬሽን ኬሞ ስጃለሁ። ጸጉሬ ያለ እንደ አንዱ አልተነካችም። ጸጉሬ ያለ ይኸው እግዚአብሔር ወጣት አድርጎኛልና እድሜ ትልቅ ነው። በእውነት እውነት እላችኋለሁ፣ እድሜ ትልቅ ነው። ግን እግዚአብሔር ከስሙን እኔ ላይ አክብሯል። በዚህ አጋጣሚ እኚህን እናት በጣም ነው የምወዳቸው በጣም ነው የምወዳቸው። በቴሌቪዥን ስለማያቸው እዚህ ፊት ለፊት ማለት ነው። እኔም እንደሳቸው የእድሜ ባለጸጋ ነኝ። እድሜ የጨመረልኝ እግዚአብሔር እና ከሶስት ዓመት በኋላ የዛሬ ሶስት ዓመት ኦፕሬሽን ተደረገ። የማፀን ጫፍ ካንሰር ሐኪሞች አከሙኝ። ግን ሕክምናውን አከሙኝ እንጂ ለእኔ ሽታ ይሰማኝ ነበር እና እህቶቼ ናቸው የሚያገለግሉኝ፣ እህት ወንድሞቼ ናቸው። ለእነሱ እሳቀቅ ነበር ሽታው። ሴቶች ይገባናልና ሽታውን በጣም እሳቀቅ ነበር። ግን እግዚአብሔር ቀን አለውና ወደዚህ ቤት ይህን ቴሌቪዥን ካየው ጀምሮ አባትና ልጅ የሚባለው የት ነው እያልኩ አስብ ነበር። ከዛ በምልክት መጣው። እንደውም በጉርድ ሾላ በታች አድርጌ በእግሬ ዙሪያውን ዞር የመጣው የጠዋቱን እድል ተካፈልኩ። ከሰዓት በኋላ መጽሐፍ ምርቃት አለ ይባላል እዚህ ቤት ማለት ነው። ከዛ ይሄ እድል ለምን ያልፈኛል ብዬ እኔም እግዚአብሔር የረዳኝ ሴት ዘር ለመዝራት ከበቃሁ ከሰዓት ውዬ፣ አንድ እህት አላቃትም ግን ምሳ ጋበዘችን፣ ሻይ ጠጣው አልኩኝ። ወጥቼ ያንን ዘርዝሬ ወጣሁ። ስወጣ መጽሔት ከውጭ ወሰድኩ። ስወስድ አኖይንቲንጉን ሰጡኝ። ይዤ ወደ ገብርኤል አሸዋ ሜዳ የሚባል ማታ ነው የገባሁት። ጠዋት ተካፈልኩ። ከሰዓቱን ውዬ ገባሁ። የእግዚአብሔር ቤተሰቦች፣ ህዝቦች በጣም ነው የምወዳቸው ግን ቀንበሬን ሰብሮታል። ያንን ነው በጥጥ ነክሬ በጨው ስዘፈዝፍ ነበር የከረምኩት። እንዲች በዚች ቅጽበት ሲነገር ቀላል ይመስላል፣ ግን ቀላል አይደለም። እግዚአብሔር እየነቀለልኝ ነቀፌታዬን ያስወገደልኝ ያቺን አኖይንቲንግ እንዲች አርጌ አምላኬን ተደፍቼ ነው ማመሰግነው። አመስግኑልኝ፣ እግዚአብሔርን አክብሩልኝ። አምላኬን አክብሩልኝ፣ አክብሩልኝ። በኢየሱስ ስም አከብረዋለሁ። እና ያንን ዘይት አረኩበት። ከዛ በኋላ ሽታም የለም መሳቀቅም የለም። በነፃነት የእግዚአብሔር ቤት ያስፈራል። አከብራችኋለሁ፣ ወዳችኋለሁ። በመፍራት ነው የማያችሁ። ግን እዚህ ቤት ከመጣሁ በኋላ ሙሉ ሰው ሆኛለሁ። ሞገስ ተጨምሯል። ስጋ በቅሎብኛል። በእውነት አርፌያለሁ። አሳርፎኛል እግዚአብሔር። ከመንቀጥቀጤ ብዛት ነው ያቆማል እግዚአብሔር፣ ያኖራል። አኖሮኛል እግዚአብሔር። ከሐኪም የሰወረውን እግዚአብሔር ደርሶልኛል። እድሜ ጨምሮልኛል። በጣም አከብራችኋለሁ። ዝቅ ብዬ ነው ማከብራችሁ። ተባረኩልኝ። ሁላችሁንም ወዳችኋለሁ። ዝቅ ብዬ የእግዚአብሔር ባሪያ አንተን ውስጥ እግዚአብሔርን አይቼዋለሁ። በእውነት
አታውቁኝም እናንተ ግን እግዚአብሔርን በእናንተ ውስጥ አያለሁ በመፍራት ነው ማያችሁ እግዚአብሔር ያክብራችሁ እወዳችኋለሁ እኝናትን እወዳችኋለሁ እሺ ከመጨረስሽ በፊት የወሰርሽው መጽሐፍ ምን የሚባለው መጽሐፍ ነበር ባንቺ ህይወት ላይ ምን ሰራ ምን ተጠቀምሽበት ያንን ንገሪ ነጻ መውጣት ያስፈልግ ይሆንን ይላልና እንዴ ለምንድነው መውጣው ሚያኖረኝ እግዚአብሔር እጅ ነው ሚያኖረኝ ለእግዚአብሔር ህዝብ ምንም መናገር ያስፈልግም እንደዚህ አስውቦ ልጅ አርጎ ሚያኖረኝ የሱ እጅ ነው የነካኝ እጁ ነው ያሳረፈኝ እጁ ነው ያን መጽሐፍ ይዤ ወጣው አነበብኩና መጽሐፍ ወዳሉ ዝም ብዬ ከውስጥ ማስታወሻ ያስኩ ግን ማስታወሻውን ሰላላ መጣሁኝ ነው እዚህ የካባዶ ህቶቼ ጋር ነው የመጣሁት በእንግድነትና አንብቤ ማስታወሻ የምመሰክርለት አልኩኝ ይህን እላለሁ ብዬ በኖትቡኬ ይዣት ነበረ ግን እህቶቼ ጋር ስለመጣው አልመጣውም ይሄ ምስክርነት እንዳያልፈን ብዬ ነው እኔ አንብቤ ያረፍኩና ልጅ አላመነም ከአባቱ ጋር ነው የሚኖረው ወዳለም ገና የኔ ልጅ ይሄ ነገር ይጠቅማል ብዬ ሰጠውት ወደደም ጠላ ቤታቸው ገብቷል ይድናሉ እግዚአብሔር ምርኮ ይሰጠኛል ለምስክርነት ቆማል አሜን ወዳቸዋለሁ ተባረክ አሜን እናመሰግናለን ይሄንን ጌታ ከፍ እናድርገው ሁላችንም በጭብጨባ በእልልታ ከፍ ባለ ምስጋና እግዚአብሔርን እናመስግነው